የአሸባሪውን ትግራይ ወራሪ ኃይልና የተላላኪዎቹን ሀገር የማፍረስ ሴራ ለመቀልበስ ኢትዮጵያውያን በተለያየ መልኩ ለሀገር መከላከያ ሰራዊታችን ድጋፍ እያደረጉ ይገኛሉ። በኦሮሚያ ክልልም የአሸባሪውን ትግራይ ወራሪ ኃይልና ሸኔን ሀገር የማፍረስ ተልዕኮ ለመቀልበስ የኦሮሞ ህዝብ ወደ ግንባር በመትመምና ለሀገር መከላከያ ሰራዊት ድጋፍ እያደረገ ይገኛል። በክልሉ ሴቶች የአሸባሪውን ትነግና የተላላኪዎቹን ሀገር የማፍረስ ሴራ ለመቀልበስ ንቅናቄ ጀምረዋል። በክልሉ ሴቶች አካባቢያቸውን ሰላም በማስጠበቅ የአሸባሪዎች ሀገር የማፍረስ ተግባር ለመመከት የኦሮሞ ህዝብ ትግል በሚል ነው የሴቶች ንቅናቄን የጀመሩት። የኦሮሚያ ክልል ሴቶችና ህጻናት ወጣቶች ቢሮ ምክትል ኃላፊ ሰርካለም ሳኩሜ ንቅናቄው አገሪቱ ላይ ያለውን ወቅታዊ ሁኔታ ለሴቶች ግንዛቤ በመፍጠር የአካባቢያቸውን ሰላምና የአገር ሉዓላዊነት በማስጠበቅ ዙሪያ ድርሻቸውን እንዲወጡ ለማድረግ ያለመ እንደሆነ ተናግረዋል። የሴቶችን ንቅናቄ ከክልል ጀምሮ እስከ ቀበሌ ድረስ ለመፍጠር የታሰበ መድረክ ነው። የተፈለገበት ዋናው ምክንያት እንደሚታወቀው በሀገራችን ነባራዊ ሁኔታ በተለያየ መንገድ የተለያዩ አካላት በተለይ የጥፋት ኃይሎች በሀገር ውስጥ ያሉ የአባቡ ሸኔና ቲፒኤልኤፍ ውጭ ካሉት ከጥፋት ኃይሎች ወይም ኢትዮጵያን ከማይወዱ ከማይደግፉ መለወጣ ከማይፈልጉ አካላት ጋር በመቀናጀት በሀገራችን ውስጥ የተለያዩ አይነት ጥፋቶችን እያጠፉ ነው የሚገኙት። ሴቶች ከዚህ በፊት የአገር ሉዓላዊነትን ለማስከበር ወደ መከላከያ ሰራዊት በመቀላቀል የአገርን ሰላም አስጠብቀዋል ያሉት ኃላፊዎቹ፣ ይሄም ወደፊት ተጠናክሮ ሊቀጥል እንደሚገባም ተናግረዋል። ሀብትም ንብረትም ሊኖር የሚችለው ሀገር ስትኖር፣ ከሀገር በላይ ምንም የሚኖር ነገር የለም። ስለዚህ ኢትዮጵያ ማዳን አለብን። ኢትዮጵያ አትፈርስም። እንደነሱ ሀሳብ አይሆንላቸውም፣ መቼም አይሳካም። እነሱ ትግራይን ለማልማት ኢትዮጵያን ማልማት ነው የያዙት። አትደማም፣ አትፈርስም ኢትዮጵያ። ይሄን ሀሳባቸውን ይዘው ህብረተሰቡ በነቂስ መውጣቱ ደግሞ ሴቶቹ ጋር ያለው ሞራል ደግሞ በጣም ያስደስታል። ከመዝመት ካለን ነገር ተነስቶ እስከ ህይወታችን መስዋዕትነት እንከፍላለን የሚል አቋምና አላማ ይዘው ስለሆነ ያለው ይህንን በተደራጀ መልኩ አጠናክረን የምንቀጥልበት መልኩ ለማሳሰብ ወዳለሁኝ። ስንቅ በማዘጋጀት ካለን ገንዘብ በማዋጣት መደገፍ ይገባናል። ደም በመለገስ ልንደግፈው ይገባል የሚል ጽኑ እምነት አለን። ለዚህም የጀመርነው የስንቅ የማዘጋጀቱን ስራ የጀመርነው የደም ልገሳውን ስራ አጠናክረን መቀጠል እንዳለብን ነው። የውይይቱ ተሳታፊዎች በበኩላቸው ንቅናቄውን ወደ ዞን ወረዳና ቀበሌ በማውረድ የሀገር ሉዓላዊነትን ለመከላከያ ሰራዊትና ለጸጥታ ኃይሉ የሚያደርጉትን ድጋፍ እንደሚያስቀጥሉም ተናግረዋል። ሌላውም ከጎናችን ያለውን ሲቪል ህብረተሰብ አስተምረን ይህንን ቅስቀሳ አድርገን አብረውን ከኛ ጋር እንዲሳተፉና መከላከያ ሰራዊታችንን መደገፍ ብቻ ሳይሆን የሀገር የማዳን ስራ ውስጥ ተሳትፈን ከፍተኛ ተጋድሎ እንድናደርግ የሚረዳን መድረክ ነው ብዬ አስባለሁ። በጦር ሜዳ እየተፋለሙ ነው ሴቶች። አንዳንድ ጀግና ሴቶችን እያየን ነው። ከዛ በተረፈ ደግሞ የጦር ሜዳው ብቻ ሳይሆን ደግሞ በደጀንነት ሴቶች በየቦታው ምግብ እያዘጋጁ እስከ ጦር ሜዳ ድረስ እየሄዱ ደጀን እየሆኑ ነው። ስራችንን፣ ኢኮኖሚያችን እንዳይዳከም ሰራተኞች በሙሉ ከድሮ በበለጠ ስራችንን በመስራት ላይ ነው የምንገኘው። ይሄ ሴቶችንም ያካትታል ማለት ነው። እንደ ከተማ ሴክተር የሚሆን እንደ ከተማ ልማት ቢሮ ለመከላከያ ሰራዊትም ለተፈናቀሉ ዜጎችም የተለያዩ ድጋፎችን ስናደርግ ቆይተናል። አሁንም እንቀጥላለን። በዚህ ብቻ አያበቃም ማለት ነው። በክልሉ ከ10 ሚሊዮን በላይ ሴቶችን የሚያሳትፈው ይህ የሴቶች ንቅናቄ እስከ ህዳር 7 2014 ዓ.ም በክልሉ ከዞን እስከ ቀበሌ ባሉ መዋቅሮች የሚካሄድ ይሆናል ተብሏል።